هي سامعت ما يدرج مرقة يعني مسألة أرتيست بالي جالت ساقومن بانتاقومن يفهمو طاقة يكارم السوان بيشا سايوان عبو عبسي ما قدينا برونا سميوت سلام الناس فكرن كتئنا عار بزت ست يا رجلاتي بيت سبوقي عندما نملاك عمانو على نجزاهري مسكن يوم قدي على طفانو مجيء متانو بكا بكا جالنو زاهد مبارا ديست كست كست بونو غريو استعمل لسانال عندهم بليلو تازناي فيديوهش اسكمة الرشا ورسكن يا عار يوم ميلانو لس قناة لاديس كونو سبسكرايب عارفو يس سوشيال ميديا تيبنو اني دمو ميلان داني غدا فيديو نيت اشي ورا مجمرة فيديو نيت على አሁን ባንኮች ያሉበት ሁኔታ ይላል እስኪኝ እኔ ስለልክ እኔ ስለልክ ባንክ አካውንት ለማክል ፈልጌ ዛሴ ሲስተም የለም ማለት ነው ሲስተም የለም ማለት አናስከፍትም እንዴ በፊት መንገድ ላይ ታስከፍቷል ነበር እንዴ የለመናችሁ አናስከፍትም ዩኒቨርሲቲ ተማሪ ትመስላል አረ እኔ ወለጀም ዩኒቨርሲቲ ተማሪ አይደለሁ ምን ዲያጠይቁ ምን መልስ እሺ አታስከፍትኝ እኛ አናስከፍትም አታስከፍትኝ አናስከፍትም እንደውም እናንተ ነፍሶባችኋል እሺ አቢሲኒያ ወሬ ሰምቻለሁ አሁን ቀጤ እነሱ ተራ ነው እነሱ ጋር የሚሄዱ كمان كوزينا لو تعمل مالتر شي كتلة لسكيو لو تنجو فيديو ني فرنجي فكر سي سرائلا ليلة تاريكي كني با سالني እኛና የተወዳጁ አርቲስት ሳምሶን ታደሰ ቢቢ ሚስቲዮናቹ ዳግማዊ 32 አመት ሆነ አክብራለች ዛሬ ባለቤቷን በይፋዊ የፌስቡክ አካውንቱ እንደዚህ ሲል አመካሽቷታል አንቺ የዘመኔ ሁሉ ፍቅር የሆንሽዋ ሚስቴ እንኳን ተወለድሽልኝ ዛሬ ሞድሻለሁ ህይወትን የሰጠሽኝ ለራስሽ ሳትኖሪ ሳትዛሺ ልጆች እንደሽንሽ ከኔ ጀርባ ሆነሽ የቀለጥሽልኝ የልጅነት ህልምሽን ትኖሩ ዘንድ ቀሪው ዘመንሽ ይባረክ አካሌ አንቺ የልቤ የኑሮ የቅመም ማጣፈጫ እንዲሁም ስምሽን ከዚህ በኋላ ማጣፈጫ ብዬሻለሁ ማን ከባር ነው እንደዚህ ጽሁ That's so sweet እንዲቢቀጥላል ነው መልክቱን አስተላልፎላታል በተጨማሪ ጋይስ እንደ ወይን ነው ያረጀቻለች
ሰላሳ ሁለት ሆኖ እንደዚህ የሚኮን ከሆነ I wanna be 32 አሁኑ ነው። I never knew she was this fine. እንደዚህ ፋይን እንደሆነች አላወቅኩም። Let's talk about the ቀሚሱና ከርቫ ስፐርፌክት በጣም የወደድኩት ሉክ ነው። She is really sexy. ማንኛውም ይህን ቪዲዮ ያሳየኋችሁ ምንድነው የእሱን ምን ያህል ማለት ምን ያህል እንደሚወዳት እናንተ እንደሚላት ለማሳየት ያክል ነው። እና ወደ ትክክለኛውና ወደ ዋናው ቪዲዮ እንሄዳለን። ሰላም እንዴት ናችሁ? እዚህ ላይ ምታያስ ልጅ ማያውቃት ሰው የለም። ዳግማዊ ፀሐዬ ናት። የሰው ትዳር መሀል ላይ ገብታ የአንድ ልጅ አባት ጋር ስትማግጥ ነበረ። እና ሙሉ ማስረጃ አለ። በቦታ ስለነበርኩኝ ሁሉንም ነገር አውቃለሁ። የተላላኩት ቴክስቶች እጄ ላይ አለ። ትላንትና ሊያ ጀምረው ነበረ። ለብዙ ዩቲዩበሮች ተልኮ ነበር ያ ዶክመንት ሙሉ ይፋ እንዲወጣ። ሶ እነሱንም በብር እየገዛች ያ ወሬ እንዳይወጣ አድርጋለች። እሱንም ከራሷ በራሷ ሰው የተሰማ ነገር ነው። ሁሉም ማስረጃ እጃችን ላይ አለ። ቮይስ አለ፣ ሜሴጅ አለ። ማለት በዚህ ልክ የሶስት ልጆች እናት ናት። በዚህ ልክ ባለጌ መሆን ነበረባት። ባላላክስ ከምናቆረስ አሁን በቅርብ ትዳሯን አድሳለች። እና ብዙ ዩቲዩበሮች ያው በብር እየተደረገ ፖስት ለማድረግ ፍቃደኛ አይደሉም። ያለውን ሙሉ ዶክመንት ልከንላቸዋል። የተበዳይ ወይ ደግሞ የተማገጠባት ልጅ ለኔ ቅርብም ከቅርብም ቅርቤ ናትና እየደወለ ማናጀሯ በሌላ ሰው ስልክ እየተደወለ እያስፈራሯት ነው ያሉት። ልጅሽን አርፈሽ አሳድጊ ሙሉ ደግሞ ምንም ነገር በሪከርድ ነው በማስረጃ ነው ያለው። ግን አሁንም ቴክስቶቹን ፖስት አደርጋለሁኝ። ማለት ሂሊና ያለኝ ሰው ነኝ እኔ። ምንም ልታመጣ እንደማትችል አይ ነው ትክክለኛ ነገር ስለሆነ ታርታ ምሄና ሀል እላፊ ለማስፈራራት የሞከረችው ከራሷ ሰው ጋርም አውርታ ማለት የራሷ ሰውም በጣም ነው ግራ የገባው። በዚህ ልክ አላሰባትም ይሆን አላውቅም። ግን ሁሉም ነገር እጃችን ላይ አለ። አሁንም ማስፈራራቷን ማታቆም ከሆነ ብታቆምም ባታቆምም ይፋ መውጣት አይቀርም። እሷን ብቻ ሳይሆን አብሯት ሲማገጥ የነበረውን እሱም ይወጣል። እንግዲህ ቤተሰቦች የሚገርም ነው፣ በጣም የሚያሳዝን። የአርቲስት ሳምሶን ታደሰ ቤቢ ባለቤት ነች። ያው በዘፈን ስራዎች ነው በብዛት የምናውቃት አርቲስት ነች። እሷም ዳግማዊ ፀሐይ ትባላለች። እና ይኒያ ለድዋይ ኮንሰርት ሄዳ ነበረ ምናልባት ካስታወሳችሁ። እና ይኒያ በጣም እውነት በጣም የሚከብድ ነገር ነው። ብቻ ብዙ ቪዲዮዎች አሉ ይዜ እቺ ልጅም እኔ ቀጥታ እንዲሆን ኮንታክት አድርጌ ነበረ ቪዲዮዎችን እንትን ለማለት እና ኢሚዲየትሊ ነው አካውንቷን ያዘጉባት፣ ይህ ቪዲዮ እንደተለቀቀ ማለት ነው። እንግዲህ ያናገርኳትን እንዲሁም ብሎክ የተደረገውን አስቀምጥላችኋለሁ እዚህ ላይ ማየት ትችላላችሁ። እና በጣም ነው የገረመኝ። ብዙ አካውንቶች በዚ እሷ ቪዲዮ የተለቀቁበት እየተዘጋ ነው። እኔ አሁን በጄ ላይ የተወሰኑ ቴክስቶች እና ቪዲዮዎች አሉ። እሷ ስትማግጥ የነበረው እና ቴክስት ስታደርግ የነበረው እሱን አብረን የምናየውና፣ ግን ለእኔም በጣም ሪስክ የሆነ ነገር ነው። እስኪ ብቻ ወደ ቀጣይ ቪዲዮ እንሄዳለን። ይሄ ኖርማል ነው ይላል። ይህ ማለት ከዚህ ባሰ ነገር አለ ማለት ነው። እንግዲህ እቺ የምትመለከቷት ዳግማዊት ነች። እና አስቡት፣ ምናልባት ቢበዛ ዘመድ ቢሆን እንጂ እንደዚህ ተቃቅፋ እንደዚህ እንትን ብላ እየሳማት የማይደረግ ነው። በቃ ያን የመሰለ አርቲስት ባል እያላት ሲጀመር አርቲስት ሆነ አልሆነ እንዴት ባለ ብቻ ግን ከባድ ነው። እንደምትመለከቱት እንግዲህ በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው። እንግዲህ ይሄ ነው። በጣም ብቻ ያሳዝናል። ይሄ ቪዲዮም ወዲያውን ነው እንግዲህ የጠፋው። ብቻ ይሄ በጣም ከባድ ሁኔታ ላይ ያለ እንትን ነው። እና እስኪ ወደ ቀጣይ ቪዲዮዎች እናመራለን። እንግዲህ ዛሬ አብዛኛው ቪዲዮ ስለሷ ይሆናል። ይኸው እንግዲህ ከባለ ትዳር ጋር ስትላላክ የነበሩ ተጨማሪ ቴክስቶች ይላል። ባይ ዘ ወይ ከመውራቴ በፊት ወይም ከመናገሬ በፊት ወሬው የተላላኩትን ቴክስቶች ነው የምልክላችሁ፣ ልክላችሁ ፖስት ማድረግላት። ይህ ነገር የተጻጻፉት አርቲስቶች ልባቸው ደንግጦ ይቅርታ ካላሉ ብዙ ሰው
መጀመሪያ ምን ብዬ ፉስ እንደማደርግላችሁ ልንገራችሁ። የኢትዮጵያ ሕዝብ እንግዲህ ለዚህ እንግዲህ ዝግጅት እንደምትመለከቱት የራሷ አካውንት ነው። ስልክ ቁጥሯም ይሄ እኔ አዳርጌ ቼክ አድርጌዋለሁ ራሱ ነው። እና ያው በዚህ ልክ እንግዲህ ለዚህ መልዕክት ለዚህ ሜሴጅ ያ የኔ ውድ ብላ ጻፈችለት። ከዛ ወይዬ እንዴት ነው አለችው። አይሚሲው ኦኬ አይሚሲው አለችው። ከዛ በኋላ እየገባችሁ ምክንያቱም ላይ ፖስት አድርግላት ኔክስት ለዚህ ጽሁፍ ለዚህ መልዕክት ለዚህ ሜሴጅ መልስ ስጡኝ። ያው እንደምትመለከቱት ነው። አይሚሽ እሺ ግዲ ባል እያላት ይሄ በጣም ከባድ ነው። ከዛ በኋላ እየገባችሁ ምክንያቱም ቴክስቱ ሲላክልኝ ወይም የተጻጻፉት ሲላክልኝ ስላላመንኩኝ እስኪ ፕሮፋይሉ ላይ ግቡና ኦፕን አድርጉት እና ቁጥሩን አውጡልኝ ብያቸዋለሁ። እና ቁጥሩን አውጥተው እዛው ላይ ቴክስቱ እንደዚህ ከፍተው ማለት ነው ስልክ ቁጥሩን ቀጥታ በዛ እንደደወልኩት ያገኘሁት ያንን ሰው። እናንተም እንደዛ ታደርጋላችሁ። ግን መጀመሪያ አንድ የምነጋገረው ሰው አለ እሱን ላናግር እና ልጨርስ አወራላችኋለሁ። በጣም ከባድ ነው የሀገሬ ልጆች። አዎ ፖስት አደርግላችኋለሁ፣ ትገባላችሁ። እናንተ የራሳችሁ ያስ እንግዲህ ኢትዮጵያውያን እጅ አይጣላችሁ። በቃ የሆነ ክፉ ስራ አትስሩ። የተገኛችሁ ቀን ሁሉ ነው የሚነሱባችሁ። ግን አግባብ አይደለም። ፍርዱን ለእናንተ ተዋዋለሁ። ምንም አልወራም። እኔ አቅሜ ምንድን ነው? ሚዲያ ላይ ወጥቼ እዚህ ጋር አሳያቸዋለሁ የተጻጻፈችን ነገር በአደባባይ ህዝብ ነው። ቻርጀር ነው ኖርማል ነው ኖርማል ትላላችሁ እናንተ። አሪፍ ጥላት አለው የአራዳ ልጅ አለ እሺ፣ ኖርማል ነው ካላችሁ ብዬ ይችላል። አይ እንዴት ነው ይሄ ኖርማል የሚሆነው ቤቢ ብላችሁ ካላችሁ ይበት መልሳለን። ስክሰች ከባል ጊዜው ከባድ ነው። ኖርማል ነው ትባላላችሁ። ኖርማል ነው እኔ ሁሉንም እንደዚህ ነው የምለው ትባላላችሁ። እውነት ነው ብቻ ከባድ ነው። የሊያ ሌላ ቪዲዮ ስላለ እስኪ ቀጣዩን ቪዲዮ እኔ ገብቷችኋል። እናንተ እዚህ ጋር እኛ ስንስቅ ለብሰን ስንመጣ ስንኳኳር ሁላችንም ደስተኛ ሆነን የምንኖር ሴቶች ነው የምንመስላቸው። ብዙ ብዙ ዲዛይን ነው ውስጣችን የምንኖረው ሚስት ስትሆኑ ማለት ነው። ስፔሻሊ ከቤት ማትወጣም ልጆቿ ይዛ ተሰደፊ ብዙ ነገር ችላሉ ትኖሩ። ይህ ሴት ደግሞ እያለቀሰች ቁጭ ስትል ማለት ነው እኔ አብሬያት ወይ ምናምን ሶሻል ሚዲያ ላይ ታዋቂ ስለሆኑ ፌም ስለሆኑ ምናምን ያሸቀለጥ ነው ሊያ ሊያ ማንም አለቀምት። ስለዚህ ታሪኩ ይሄ ነው። ሶ ይህንን ነገር ላወራበት ላይ ልናገርበት የቻልኩበት ምክንያት ማለት ነው ልጅቷ በየቲክቶኩ ቪዲዮዎቹ ምናምን እንዳለ ለቃለች። በዛ ማል የኔ ስም ተነስቷል። እኔ ዝም ያልኩበት ምክንያት የባሏን መልክት እስክሰማ ድረስ ነው። ባሏ የሚላትን እስክሰማ ኦኬ፣ አንቺ ምንድን ነው ማድረግ የምንፈልግ? ሚዲያ ላይ ለቃታል ልቀቅ የምትለዋን ፓርቶችን ጓድ ነበር ከሱ ጠብቀው ብላታል። እሱ ልክ ያለ ሲል ተራለ። ይህ የማይታመን ነው። ያ ማለት ሳምሶን በደንብ ያውቀዋል ጉዳዩን እና ሰላም አይደሉም ማለት ነው። ከባድ ነው። አንዳንድ ሰዎች ስምና ዝና አለ ምላችሁ ስምና ዝናችሁ ብቻ ከበር የሚያደርግላችሁ እንዳይመስላችሁ። በዚህ ጊዜ እንደዚህ የሚባል ነገር የለም። ስታስሳዊ ስታት ሲወጡ ሁሉ ነው የሚነግርሽ። ማንም ሰው ኃጢአት ካልሰራ ወንጀል ካልሰራ ስሙ አይነሳም። ሲቀጥል ደግሞ እኔ ከማንም ሰው ጋር ምንም አላደረኩም። ሲጀመር የሰው ባል ጋር ምን ልታደርጊ ነው? አይሲዩ ምናምን የኔ ውድ የኔ ፍቅር ምናምን ማይ ቤቢ ማይ ላቭ ምናምን የምትባባሉት ምን ማለት ነው? ይሄ እኮ አይባልም። ሲጀመር ነውር ነው። ትዳር ነው የሚያከብር ሰው በጣም የሚያሳዝን ነው። እንግዲህ ለዚህ ምንም አፍ የለኝም። እስኪ የሚሰማችሁ ኮሜንት ላይ እያስቀመጣችሁ ወደ ቀጣይ ቪዲዮ እንሄዳለን። የሰው ልጅ የት እንደደረሰን ማሳያ ነው። እንዲ የሪሳሳት ማን ከብደናል እውነትም የት እንደደረስ የሚያሳይ ቪዲዮ ነው። ትለያለ እንግዲህ ቤተሰቦች፣ ዛሬ የነበረን ቆይታ ይህን ይመስል ነበረ። የዛሬው ቪዲዮ ተመችቷቸዋል ብዬ አስባለሁ። እንግዲህ በጣም የሚያስጠላ ብቻ የማንጠብቀውን ቅሌት ነው እንደ አርቲስት የአርቲስት ሳምሶን ታደሰ ቤቢ ባለቤት የሆነችው ዳግማዊት ፀሐይ ያየናቸው ቪዲዮዎች ትንሽ ደስ የማይሉ ናቸው። እና እዛ በተረፈም አንዳንድ አዝናኝ ቪዲዮችን
ተመልክተናል እንግዲህ ዛሬ ነበርን ቆይታ ይህን ይመስላል እስከ ቀጣይ ድረስ ቸር ሰንብቱ እንላለን ይህ ሶሻል ሚዲያ ቲዩብ ነው እኔ ደግሞ ሚላንዳኒ ከዛ በፊት ይህ ቪዲዮ ከተመቻችሁ ላይክ ሀሳብ አስተያየት ካላችሁ ኮሜንት እንዲሁም ለሰው ይጠቅማል ያዝናናል ብላችሁ ካሰባችሁ ሼር በማድረግ ከዛ በተረፈ ሰብስክራይብ አርጉ ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ ቦ